دايبر كفل بعلن نديت ياسالفونو يميلون كزي كادراش وجي بالدربو تشين نجدي انترفيو ارغواچوال اسون تكتاتلن نملسالن ملكام بعل ملكام كويتا نجدي يمكننا يارغانا يمرهما مرجع ماكل ከ7500 በላይ ዜጎችን እየረዳ እንዳለ ይታወቃል። ከነኚህ ዜጎች መካከል እንግዲህ ራሳቸውን ችለው መመገብ መጸዳዳት መንቀሳቀስ የማይችሉ ሙሉ በሙሉ አገልግሎት የሚያገኙት በሰዎች ብቻ የሆኑ ወገኖችን እየረዳና እየደገፈ የሚገኝ የበጎ አድራጎት ማዕከል ነው ይታወቃል። ይህ ክፍል እንግዲህ የሴቶች ዳይፐር ክላስ ተብሎ ይታወቃል። እነኚህ ወገኖች እንግዲህ ከተለያየ አይነት ቦታ ወድቀው ተጥለው የተገኙ ወገኖች ናቸው። የመቄዶንያ ያረጋና የኢብሮሁማ ምርጃ ማዕከል ከየወደቁበት በማንሳት አስፈላጊውን እንክብካቤ በመስጠት በዚህ ቦታ ላይ እንግዲህ እንዲህ ባለ ሁኔታ እየተንከባከበ ባልን አብረን ያከበር ነው የምንገኘው። እዚህ ከመያከብሩ ወገኖቻችን ጋር አንዷ ከሆነቻችን ጋር ጨዋታችን ጋር ጨዋታ ማናደርጉና እንኳን ለተሳይባል በሰላም አደረሰን። እንዴት ነሽ? ባል እንዴት ነው? እግዚአብሔር ይመስገን። እንዴት ነው? አንድ ሁለት አመት ያክል ነው የሆነች ልጅ አብራኝ ቆየች። እንግዲህ እዚህ መቅደና ከመጣሽ በኋላ ምን አይነት ከመጣሽ በኋላ ምን አይነት ግብካቤ ተደረገልሽ? እንግዲህ ዛሬ ታዲያ ይባል ነውና ባልን በመቄዶንያ በዚህ ባላችሁበት ክፍል ውስጥ እንግዲህ እናንተ መንቀሳቀሳችሁ ምራሳችሁን ይችላችሁ ምንም አይነት አገልግሎት ለራሳችሁ መስጠታችሁምና እዚህ ባላችሁበት ክፍል ውስጥ እንዴት እየተከበረ ነው? እንዴት ያከበርሽ ነው? ከጨጋ ቆንጆ አድርጌ ነው ማከብረው። በነገራችን ላይ እኔ ድሮ ብቻዬን ነው ማሳልፈው። ብቻዬን ባዶ ግቢ ውስጥ ማለት ነው። ግቢው ሰፊ ነው። ጥበቃ ሰራተኛውና እኔ ብቻ ነን አብረን የምንውለው ሁሌም ማለት ነው። እና የተወሰኑ ቢሮዎች ተሰርተዋል። የቢሮ ሰዎች ናቸው አብረውንም ያሳልፈው አብረውንም ይውሉ ያው ለስራቸው ሲገቡ ማለት ነው። እና ብቻዬን ነው ማሳልፈው። እንደዚህ ባል ሲሆን ደስ አይለኝም ብዙ ጊዜ ማለት ብቻውን የሚኖር ሰው በተለይ ደግሞ እንደዚህ አካል ጉዳተኛ የሆነ ሰው ደስ አይለውም ብቻውን ሲያሳልፍና ትንሽ ከባድ ነበር ለኔ። ያንንና አሁን ያለውን ደግሞ የትንሳኤ በዓልን አከባበር ሲያነጻጽርሻቸው ጊዜ አሁንማ ይሄን በመሰለ ቤት ተቀምጬ ነኝ የመሳሰሉ ሰዎች አግኝቼ እንዴት አሁን ደስ ብሎኝ ካላከበርኩማ እንግዲህ ችግር አለብኝ ማለት ነው። ስለዚህ በጣም ደስ ብሎኝ ነው የማከብረው። እንግዲህ ሌሎች ሰዎች እንዲህ መቄዶንያ እየመጡ ከናንተ ጋራ ሌሎችን በዓላቶችን እንዲያከብሩ እንዲሁም ደግሞ በእንግዲህ በዚህ በመቄዶንያ ውስጥ የሙት ዓመት የተለያዩ ፕሮግራሞች ይደረጋሉና እነኚህን እንዲያከብሩ እስቲ የምታስተላልፊው መልእክት ምንድን ነው?
እስካሁንም እየተደረገ ነው አሁንም ግን በተለይ በዓል ሲሆን እንደዚህ አብራችሁን ብታሳልፉ ለደታችሁን ክርስትናችሁን ሙታመታችሁን የተለያዩ ፕሮግራሞቻችሁን ከኛ ጋር ታሳልፉ እጅግ በጣም ደስ የሚል አሁን እንግዲህ ተንከባካቢዎች እናንተን እዚህ በሚንከባከቡበት ሰዓት በአብዛኛው የሚቸግራቸው የሚያጥራቸው ነገር ምን እንደሆነ ልገልጪልኝ ትችያለሽ? ዳይፐር ዳይፐር የሚቸግረን በዋናነት? አዎ ዳይፐር ይቸግረናል። እሺ ሌላስ እንደው ምታቂያቸው ጥረት ምትያቸው ነገሮች ምን ምን ናቸው? ዳይፐር እንደ ሳሙና እንደ ኦሞ እንደ ላርጎ እንደዚህ ቤት ማጽጃ ነገሮች ማለት የማይንቀሳቀስ ሰው ያለበት ቤት በጣም ከባድ ነው። እንደዚያው እንደምታዩት አይደለምና እኔ አንዳንዴ ያሳዝኑኛል እነት ለመናገር ለልጅ እነሱ ሳያቸው በጣም ነው ልብ አንጀት የሚላወሰው ስለማልችል ነው እንጂ በጣም በጣም ያሳዝኑኛል። እንቅልፋቸውን ሰውተው በጣም ቀላል አይደለም የሚከፈልበት ዋጋ ይሄ ቤት ማለት ነው። እነት ነው ምነገር ቀላል አይደለም የሚከፈልበት ዋጋ። ዛሬ እንደዚህ እኛ ቁጭ ብለንበት ስታዩ ምንም አይነት ጠረን ሳይኖረው ስታዩ ቀላል ሊመስል ይችላል ግን ቀላል አይደለም የሚከፈልበት ዋጋ። እንቅልፍ ተሰውቶበት ነው 9 ሰዓት 8 ሰዓት ጀምሮ አይተኝ እና በዚህ አጋጣሚ እነሱን እግዚአብሔር ባርካችሁ ማለት ፈልጋለሁ። እና ቤት ማጽጃ ነገሮች ያስፈልጉናል ቀድም እንዳልኩ እንደላርጎ ሙ ሳሙና በቃ የተለያዩ ነገሮች ማጽጃ የጽዳት እቃዎች ያስፈልጉናል እና ዳይፐር ያስፈልጋል። ማያስፈልግ ነገር የለም በነገራችን ላይ እዚህ ቤት ውስጥ ሁሉም ነገር ያስፈልጋል። ሁሉም ነገር ቢመጣ ይጣቀማል ማይጣቀም ምንለው ነገር የለም። እንግዲህ እስቲ ቀድም እንዳጫወሽኝ እንግዲህ እዚህ ያሉ ተንከባካቢዎች የሚሰጡት ፍቅር እንቅልፋቸውን ሰውተው ከሌሊቱ 9 ሰዓት ጀምሮ እንግዲህ እናንተን ዳይፐር መቀየር ሸገገላችሁ ቢታጠብ ማድረግ ብዙ ስራ ነውና የሚሰሩት እንደው በአጠቃላይ እስቲ ምታመሰግኛቸው አካላቶች ካሉ እስቲ አመስግኛቸው እንኳን አደረሳችሁ በእና ደግሞ ይሄንን ፕሮግራም ለሚከታተሉ ኢትዮጵያውያን በሀገር ውስጥና ከሀገር ውጭ ላሉ ኢትዮጵያውያን መልእክት እስቲ አስተላልፊልኝ። በዚህ አጋጣሚ እንግዲህ ከተፈቀደልኝ ማለት ነው የድርጅቱን ባለቤቶች ሁሌም እንደምለው እግዚአብሔር ይባርካችሁ ማለት ፈልጋሉ ማለት ምክንያቱም ዛሬ እንደዚህ ሆኜ የመቀመጤ ምክንያት እንደዚህ እኔና ጌታ ስለምናውቀው ማለት ነው የነበርኩበትን ሁኔታ ዛሬ እንደዚህ ሆኜ የመቀመጤ ምክንያት እነሱ ስለሆኑ ፈቃደኞች ሆነው ልባቸውን በራቸውን ከፍተው ስለተቀበሉኝ እግዚአብሔር ይባርካችሁ ማለት ፈልጋለሁ። እንኳን አደረሳችሁ መልካም በዓል ይሁንላችሁ ማለት ፈልጋለሁ። እግዚአብሔር አምላክ ይባርካችሁ ጋሽን ቴቲየን እግዚአብሔር አምላክ ይባርካችሁ ለማለት ፈልጋለሁ። ልጆቻቸውን እግዚአብሔር አምላክ ይባርክላችሁ ዘራቸው ይብዛላችሁ አሜን። ዘራቸው ምድርን ትውረስ በእውነት አሜን። ይሄ እናንተ ስለምትሰሙኝ ሳይሆን አንተ አሁን ካንተ ጋር ያወራው ስለሆነ እናንተ ስለምትሰሙኝ ሳይሆን ሁሌም ልባዊ ጸሎቴ ስለሆነ ጭምር ነው የምናገረው። እግዚአብሔር አምላክ ምድርን ያሶርሳችሁ ነው የምለው። ማላውቃችሁ ቤተሰቦቼ በሙሉ እህቶቼም ባላችሁበት እንኳን አደረሳችሁ ማለት ፈልጋለሁ። በአጠቃላይ ኢትዮጵያውያን እንኳን አደረሳችሁ እናንተም እዚህ ያላችሁ እንኳን አደረሳችሁ ማለት ፈልጋለሁ። እግዚአብሔር አምላክ ዘመናችሁን ይባርክ። አሜን። ተባረኩልኝ። አመሰግናለሁ። የተከበራችሁ ክብራትና ክብራን ተመልካቾቻችን ልክ አሁን እንግዲህ እህታችን እንደገለጸችው በዚህ በመቄዶንያ ያረጋና ያይምሮ ህማ መርጃ ማዕከል ከ7500 በላይ በተለያየ አይነት ምክንያት የወደቁ ወገኖችን ያነሳ ድጋፍ እየሰጠ የሚገኝ በጎ አድራጎት ማዕከል ነው። እንግዲህ ነኙ ወገኖች መንቀሳቀስ የማይችሉ ሁሉ ነገር በሰው ብቻ ነው አገልግሎት የሚያገኙት ግን እዚሁ ባሉበት ቦታ የተንሳኤ ባለ እንደዚህ በመተዋወት ሁኔታ ከእህት ወንድሞቻቸው ጋር እያከበሩ ነው የሚገኘው። እንግዲህ ይህንን ፕሮግራም የምትከታተሉ ወገኖቻችን 8161 ላይ ኦኬ በማለት የመቄዶንያ አባል በመሆን የበኩላችሁን አስተዋጽኦ እንድታበረክቱ መልእክታችንን አስተላልፋለን። ከዚህ በተጨማሪ እንግዲህ በዚህ ቦታ ላይ
የሰርግ የልደት የሙታመት የተለያዩ ፕሮግራሞችን በማድረግ ከነኚህ ወገኖች ጋር አብሮ ማሳ በማሳለፍ የሚሰጣውን ትልቅ መለኮታዊ በረከት እንዲሁም መንፈሳዊ በረከትን መካፈል የምትችሉበት ትልቅ አጋጣሚ ስለሆነ መታችሁ ከነኚህ ወገኖች ጋር የተለያዩ ፕሮግራሞችን አክብሩ የሚል መልእክት አለን። እንግዲህ ፕሮግራማችን የሚቀጥል ነው የሚሆነው። መልካም የበዓል ይሁንላችሁ። መልሰን መተናል። እንግዲህ እንደተመለከታችሁት በሴቶች ያረጋውያን ዳይፐር መቀየሪያ ውስጥ ያለውን ቆይታ ነበር የተከታተላችሁት። በጣም ብዙ ነገሮች ያስፈልጋሉ። በተለይ ከሀገር ውጪ ያላችሁ እህት ወንድሞቻችን ደጋግመን እንላለን፣ ወደ ኢትዮጵያ ስትመጡ አንድ ሻንጣ ያለምንም ክፍያ ማስገባት ትችላላችሁ። ለዚህ የኢትዮጵያ አየር መንገድን በጣም እናመሰግናለን። እቤታችሁ ያለ በተቻለ መጠን እኛ የሚያስፈልገን ቪታሚን፣ ኢንሹር፣ ዊልቸር፣ ዎከር፣ ቫዝሊን፣ ዳይፐር የመሳሰሉት እነዚህ ማቴሪያሎች እዚህ ላሉ ሰዎች በጣም አስፈላጊ ነው እና ወደ ኢትዮጵያ ስትመጡ አንድ ሻንጣ ሰርታችሁ ይዛችሁ ብትመጡ የኢትዮጵያ አየር መንገድ የሻንጣ ሳያስከፍላችሁ በነፃ ለመቄዶንያን ያደርሳል። ትልቅ እድል ነው። በውጪ የምትኖሩ ሰዎች ሻንጣውን ሰርታችሁ ቀጥታ ይዛችሁ ብትመጡ እናንተ ለቤተሰብ ይዛችሁ ከምትመጡት ሻንጣ ውጪ አንድ ትርፍ ሻንጣ ሳትከፍሉ ይዛችሁ መምጣት ትችላላችሁና ይሄንን አስተዋጽኦ እንድታደርጉ በዚህ አጋጣሚ እንጋብዛለን። ግሸን ማርያም ልሂድ አጣቢ ፍለጋ፣ እኔ ሳድፈብኛን የለበስኩት ስጋ አላምነው ይጧጧሃል አሉኝ ከላይኛው ደጅ፣ ይጧጧሃል አሉኝ ከላይኛው ደጅ። እኛ ስጋ ለብሰን ባንሰማው ነው እንጂ እንዳምን ነው። አምላክ ጠጀ ጠጣም ሳለ ጌትነቱ፣ እግዜር ጠጀ ጠጣም ሳለ ጌትነቱ። ማር ብሎ አይልክም ወይ በገዛ ንብረቱ ምናምን ነው። እኔን ወዳጀነ እኔን ኑሮ ብሎኝ ድንግርግር ዘልዬ ገባው ከባር አዞ ጉማሬው ምን ባለኝ አሳው በልቶ ጨረሰኝ። ክብር ተመስገን ተመስገን። አንቱም ለውነ አንተ አልለውም ናቃልዬ አባይ ጎላልን እንኳን ሰው ጊዜ ሲያዋረደው ክብር ተመስገን ተመስገን።
يروسالم قدام كيس عمان سيري أدران سيكدس من أدك مولن يا سو عالم بكاني لالو ሳይቹ እንግዲህ እዚ ያሉ አረጋውያን እህት ወንድሞቻችን በበቀዶኒያ የሚገኙ የምሳ መብላት ስነ ስርዓት ተካሂዷል በየቤታችሁ እንግዲህ እየተዝናናችሁ እየተደሰታችሁ ባልን ከኛ ጋር ባላገሩ ቲቪ እያሳለፋችሁ ያላችሁ ባላገሩ ቴሌቪዥን ከበቀዶኒያ ያረጋውያንና የአይብሮ ህማን ማዕከል ምርጃ ማዕከል ጋር በጋራ እያስተላለፈላችሁ ያለ ልዩ የአውዳመት ዝግጅት ነው ከዚህ ከዋናው ማዕከል ስለዋናው ማዕከል እየተገነባ ስላለው ንጻስቲ ወደ ነገር እንበል እንግዲህ እንዳያችሁት ባለፉት ብዙ ብዙ ነገሮች ተደርጓል ይሄን ንጻ ለመገንባት ሌላ ተአምር ለመስራት በላው የኢትዮጵያ ህዝብ ሲራባረብ ነበር አሁንም የመጨረሻው ነገር ላይ ነው አይደል የመጨረሻ ፊኒሺንግ ላይ ቀረው ይሄ ሳይልቅ ደግሞ እንዴት አይነት መልካም ነገር ሚካሄድበት ብዙ ብዙ ወገኖቻችን በደስታ የሚኖሩበት ቤት እንደሆነ እንግዲህ ማየት ይቻላል በጣም ፍቄ ሲጀመር በነገራችን ላይ 1.3 ቢሊዮን ብር ባጀት ይዞ ነው የተነሳው እዚህ የመሰረት ድንጋይ ለማስቀመጥ የመጡ ኃላፊዎች ይሄን ዛአልቅም ትውልድ ነው የሚሰራው እንጂ በዚህ ባጭር ጊዜ ውስጥ አልቅም የተባለለትን ንጻ በሚገርም ሁኔታ የዋጋ ግሽበት ተከስቶ ከ1.3 ያደገ ተብዘግዝጎ ሌሎች ወጪዎች ተጨምረው 2.5 ቢሊዮን ብር ደርሶ ከ70% በላይ ህንጻው ተገንብቷል የሚገርመው ይህ ህንጻ በ3600 ካሬ ሜትር ቦታ ላይ ያረፈ ሁለት ቤዝመንት ግራውንድ ያለው ባለ 12 ህንጻ ነው ሆስፒታል በጣም ሆስፒታል ትልቅ ሆስፒታል 1200 አልጋ ያለው ውስጥ ላሉትም ተጠቃሚዎች ውጪም ላሉ አቅመ ደካሞች በገንዘባቸው መታከም ለማይችሉ አገልግሎት የሚሰጥ ህንጻ ነው በርካታ አገልግሎቶች ይሰጣል ይሄንን ህንጻ ለመጨረስ እንግዲህ አይተናል በተለይ በኮሜዲያን ከሸቱ ፊታውራሪነት በዶንኪ ቲዩብ ላይ ትልቅ የገቢ ማሰባሰቢያ ተደርጓል እስከ ዛሬም 70% ህንጻው ሲደርስ በማህበረሰቡ ርብርብ ነው እዚህ የደረሰው በተለይ ግን ባለፈው በተደረገው የገቢ ማሰባሰቢያ ላይ ማህበረሰቡ ለዚህ ለመቄዶንያ ያለው ፍቅር ህብረት አንድነት ያየንበት ነው በቅርቡ በእርግጠኝነት አልቆ 20,000 ተጠቃሚዎች ተገልጋዮች ገብተውበት ስራውን እንደሚጀምር ባለሙሉ ተስፋ አለ ይቺ ታዲያ እነዚህን ደጋግ ኢትዮጵያ አሁንም እንግዲህ በእዚ ሀያት አካባቢ ያለውን ብቻ ሳይሆን በመላው ሀገራችን የሚገነቡትን የመቄዶንያ ምርጫ ማዕከላት በህዝቦቻችን ርብርብ ነው የሚሰራው ስለዚህ እሸቱንና ደጋግ ኢትዮጵያን እንኳን አደረሳችሁ ለብላንል በተለየ መልኩ እንግዲህ ያው እንደተባለው ነው በርካታ የመንግስት የሃይማኖት እያንዳንዱ ባለው አቅም በዚህ በመቄዶንያ ላይ ተጠሩን ያላሳረፈ አካላት የለም የቅርብ ጊዜውን ለማንሳት ነው ይመስለኛል የኮሜዲያን እሸቱ ስራ በሱ ፊታውራሪነት በርካታ ሰዎች የተሳተፉበት በርካታ ኢትዮጵያን ካለም ጫፍ የተነቃነቁበትና ትልቅ የገቢ ማሰባሰቢያ የተደረገበት ነው በዛ ላይ የተሳተፉትንም ፕሮግራሙንም ለመስራት የተነሳውንም ሁሉንም እግዚአብሔር ይስጥልን በጣም እናመሰግናለን አመስግኑልን ባመስግኑልን እናቱን ይሄን ያነሳለበት ጉዳይ ምንድነው አሁንም ይሄ ማዕከላችን በቅርቡ ያልቃል ስለዚህ እንደነሱ ያሉት
ከበፊትም ያሉትን አሁንም ደግሞ በቅርብ ይሄን ድርጊት ያደረጉ ይሄን መልካም ነገር ያደረጉ ያሉትን ካቶችን እንዲያብዛልን ነው እንደማሰግነው። ይያውን ደግሞ ወደ ወንዶች ክፍል ገብተን ደግሞ እንመለስ። በጣም ደስ ይላል። የወንዶች ዳይፐር ክፍል ነው የምንሄደው። የሚገርም ፍቄ የወንዶች ዳይፐር ክፍል እዚህ ብዙ ሰዎች ሲመጡ ራሳቸውን መቆጣጠር፣ ራሳቸውን ችለው መንቀሳቀስ፣ ራሳቸውን ችለው መመገብ፣ ራሳቸውን ችለው መጸዳዳት የማይችሉ በርካታ ሰዎች ናቸው። ከነዚህ መካከል በወንዶች ዳይፐር መቀየሪያ ክፍል ውስጥ አንድ ወንድማችን ከስድስት ወር በላይ ራሱን አያቅም ነበረ። ራሱን ችሎ መንቀሳቀስ አይችልም። በሰዎች ድጋፍ ነበር የሚንቀሳቀሰው። ዛሬ ላይ ይህ ሰው ድኖ ራሱን ችሎ አሁን ደግሞ መንቀሳቀስ ለማይችሉ አቅማቸው ለማይፈቅድ መጸዳዳትን መመገብ የማይችሉትን በማገዝ ላይ ይገኛል። እስኪ በእናታችሁ እንደው ምስጋና ስጡ። ሌላውም ደግሞ ልክ እንደዚህ በተከታተል እንዲህ አይነት ነገሮችን ከዚህም በፊት በርካታ እንዲህ አይነት ነገሮች ታይተናል። አሁን እነዚህ ነገሮች ወደፊትም እንደዚህ መልኩ እንዲሄዱልን አሜን። በጣም እናመሰግናለን። ቀጥታ ወደ ወንዶች ዳይፐር ክፍል ነው የምንሄደው። ተከታትለን እንመለሳለን። መልካም በዓል፣ መልካም ቆይታ። ዓመት ይቀመጣል ተጅ ዓመት ሁለት ዓመት ይቀመጣል ተጅ። የተከብራችሁ ክብራትና ክብራን ተመልካቾቻችን፣ እንግዲህ በመቄዶንያ ያረጋና የአእምሮ ህሙማን መርጃ ማዕከል ውስጥ በተለያዩ ክፍሎች እዚህ ያሉ ተገልጋዮች የትንሣኤ በዓልን በምን አይነት ሁኔታ እያከበሩ እንደሚገኙ ነው ወደ እናንተ እያስተላለፍን የምንገኘው። አሁን ደግሞ ያለንበት ክፍል በቀን ከሶስት እስከ አራት ጊዜ በላይ ዳይፐር የሚቀየርበት ራሳቸውን ችለው መንቀሳቀስ የማይችሉ የወንዶች ዳይፐር ክፍል ውስጥ ነው የምንገኘው። እንግዲህ መቄዶንያ ውስጥ ሰዎች በተለያየ አይነት ሁኔታ በተለያየ አይነት ችግር ምክንያት ጎዳና ላይ ከወደቁ በኋላ ብዙ ችግሮችን ይዘው ወደ መቄዶንያ ይመጣሉ። እዚህ መጥተው አስፈላጊው እንክብካቤና ድጋፍ ከተደረገላቸው በኋላ ራሳቸውን ሲችሉ ወደ ራሳቸው ሲመለሱ ራሳቸውን ሲያውቁ ወደ ጤንነታቸው ደግሞ ሲመለሱ መልሰው እዚሁ ማዕከል ውስጥ በተንከባካቢነት፣ በሕክምና፣ በሹፌርነት፣ በጥበቃ ስራ፣ በልዩ ልዩ በድርጅቱ ባሉ የአገልግሎት ክፍሎች ውስጥ አገልግሎት የሚሰጡበት ሁኔታ ነው ያለው በሰፊው። እንግዲህ አሁን ደግሞ እዚህ ዳይፐር ክፍል ውስጥ የምንመለከተው አንድ አስገራሚና አስደናቂ ታሪክ ይኖራል። ይህ ታሪክ እንግዲህ እዚህ መቄዶንያ ውስጥ ከመግባቱ በፊት በተለያየ አይነት ችግር ምክንያት ጎዳና ላይ ወድቆ የነበረ እዚሁ ከመጣ በኋላ ደግሞ በተደረገለት ድጋፍና እንክብካቤ አሁን ከነበረበት ችግር በመላቀቅ ወደ ጤናማነቱ በመመለስ እዚሁ ያሉ ወገኖቹን በእንክብካቤ ወይም በተንከባካቢነት እየረዳና እየደገፈ ከሚገኝ አብረን የምናሳልፍ ነው የሚሆነው። እንግዲህ ፕሮግራማችንን እንግዲህ በየቤታችሁ ሆናችሁ ይህንን ፕሮግራም በአማረና በደመቀ ሁኔታ ከኛ ጋር እየተከታተላችሁ እንደሆነ ተስፋ እናደርጋለን። እንግዲህ ከዚህ ከሚንከባከበው ወጣት ጋር አብረን የምናሳልፍ ይሆናል። እንግዲህ መቄዶንያ ሰውን ለመርዳት ሰው መሆን በቂ ነው በሚል መርሁ የሚታወቅ መቄዶንያ ሰዎችን ካነሳ በኋላ ወደ ጤንነታቸው በመመለስ ወደ ራሳቸው እንዲመለሱ ካበቃ በኋላ በተለያዩ እዚህ ባሉ የድርጅቱ የተለያዩ እንክብካቤ ክፍሎች ውስጥ በተለያየ አይነት ስራ አገልግሎት እየሰጡ ይገኛል። ከእነሱ ውስጥ አንዱን ወደ እናንተ እጋብዛለሁኝ። መልካም ቆይታ ይሆንላችሁ። አሁንም እሺ፣ አመሰግናለሁኝ። በቅድሚያ እስቲ ስምህንና የነበረን አጠቃላይ ነገር ብታስተዋውቀኝ። ጥበቡ ጥላሁን እባላለሁ። እሺ። ጥላሁን መኩሪያ ኮተቤ ኪዳነ ምህረት። እሺ። እና እዚያ ነበር ወድቄ የነበርኩት። እና ከዚህ ድርጅቱ መቄዶንያ ከመምጣት በፊት የነበረ ህይወት ምን ይመስል ነበር? ከዚያ በፊት የምኖርበት ባልደራስ ሆቴል ይባል ነበር እና ጠጅ ነበር የምሰራው። እና እዚያ ላይ በጥሩ ሁኔታ ስለምንበር ከባለቤቴ ጋር ስጋጭ፣ ያው ከብስጭት የተነሳ ወደ ጎዳና ወጣሁ። ጎዳና ወጥቼ በምኖርበት ሰዓት ላይ በቃ የሚደግፈኝም የለም። ያው ጉልበቴም ከበሽታው ጋር ጉልበቴ አለቀ። እያለቀ ሲሄድ ኪዳነ ምህረት በር ላይ ወደቀው። ከዚያ ስድስት ወር እንደተኛው ህዝቡም ተረባርቦ ጠቅላላ የኢትዮጵያ ሰፊ ስለሆነ እግዚአብሔርን አመሰግነዋለሁ አምጥቶ ሲስተር ጋር 6 ኪሎ ሲሉኝ፣ አይ ሲስተር ጋርማ አይገባም መቄዶንያ እንደውል ብለው በሶስተኛው ቀን መቄዶንያ መጥቼ
እዚህ አረብ አንድ ቃል የሚሰጠልኝ ተመስገን የሚባል አለ ይሁን እዚህ ጋር እሱ ለምስክር ይሆነኛል ገሌ እንዳለው ውልቅልቅ ብሎ ለዚህ ላበቃኝ ድርጅት ደግሞ ክብር ምስጋና አቀርብለታለሁ نا سدستور بالغالي سلتكمتنا كسدستور بوالا دمون دكنا انكب كابين مونا تين النتين ولو تبقو درجتو لزي لابقاين دمون كبر مسغانا ساشفي مسغانا اكار بالا ايش بمكي ونا بمتغبا بكيزي ينبرا قدات من نبرس يعني دي تغل سوالا ايه با كابسيش تغارا سلا نبرا نا منم لا انتن للو عالشل ياو يتبساتش اصو بزونا غرالو نا جن ያው የፈረሰ ገላ እንደገና ተመልሶ ተተክቷል ስትገባ በግር ነበር በግር ትገባ ነበር አልገባ እንዴ በምን ነበር ስትንቀሳቀስ ነበር በውልቸር ነበር ምገብ እሺ በውልቸር ነው የተቀበለችኝ መቅደስ ነው የተቀበለችኝ በውልቸር ገባው እዚሁ ለ15 ቀን ተንሽ ከዛም በኋላ እንክብካቤን አረጉልኝ እንክብካቤን ኮስርኩ በኋላ እግዚአብሔር ተመሰገነው ለዚህ አውቆቶኝ እንዳውም አሁን ምን ምን እንክብካቤ ተደረገልኝ የምታዝዝ ለመዳኝቶች መርፊዎችም ነበሩ ሁሉን ተንከባክቦ እስከ አርሾ ድረስ እየወሰደ ለዚህ አብቅቶኛል እግዚአብሔር ይመስገን ከዛ ደግሞ ከተነሳ በኋላ አሁን እግዚአብሔር ክብር ይመስገነውና ለአባቶችም ለጓደኞችም እንደገና ተንከባካቢ ሆኜ ደግሞ አሁን እግዚአብሔር ይመስገን እኔም ረጅሁኛለሁ አሁን እዚህ ቦታ ላይ የምትዋቸው በሙሉ ማለት ነው እያንዳንዳቸው በቀን 5 6 ዳይበር የሚቀየሩባቸው አሉ። የሚቀየር እና ያ ደግሞ በጣም እጥረት ያለበት ለድርጅቱ እና ይሄንንም ደግሞ እንዲተባበሩን ሞላው ህዝብ እንግዲህ እንዲተባበረን ይሄንንም ላስተላልፍ ይገባል እና ቃልም ይሰጣልኝ ደግሞ ተመስገን የሚባለው አለ ያ እነቴ ነው አብረን ነበርን የቻታልጋችን ስማልጋ የቻተና አብረን ጉልድ ጉን ሆነ ይሄ አከላቴ በሙሉ ወላልቆ ለዚህ ላበቃኝ አሁን መልሽ ደግሜ ለመቅዶኒያ ከበድ ያለ መስገኔን አቀርባለሁ እንግዲህ ትላንትና ያልጋ ቁራኛ ነበርክ በጣም ብሉልቸር ነበር ለዚህ የመጣው እንግዲህ ራስን ይችላል በተለያዩ ስራዎች ላይ ነበርክ በደረሰብ ችግር ምክንያት በብሉልቸር ተብሉልቸር ተቃሚ ሆነ እዚህ መጣ እዚህ በተደረገልህ ድጋፍና አንከብካቤ ደግሞ አሁን ዛሬ ሙሉ ጤንነት ላይ ሆነ መልሰህ እዚህ ያሉ ወንድሞችና እህቶችን ቤተሰቦችን እየተንከባከብክ ነው የምትገኘው ማለት ነው። ስለዚህ ይሄ በጣም የሚያስገርምና የሚያስደንቅ የእግዚአብሔር ተአምር ነው ብለን እንወስዳለን። ምናልባት ልታመሰግናቸው የምታስባቸው አካላቶች ካሉ እስቲ እድል ስጥና አመስግናቸው። ሙሉ በሙሉ ነው ማንንም አለኝም ማንንም አልተው። ተከላላው ሙሉ በሙሉ አመሰግናለሁ። ከጓደኞቹ ጋር ከሰራተኞቹ ጓደኞቹም ጋራ ካለቃችን ጋራ ክብር ምስጋና አቀርባለሁ አመሰግናለሁ ከብራችሁ ክብራትና ክብራን ተመልካቾቻችን ከወንድማችን አንደበት ልክ እንደሰማችሁት በተደረገለት ድጋፍና አንከብካቤ ዛሬ ደግሞ ወደ ሙሉ ማንነቱና ጤናው ተመልሶ እሱ ደግሞ ዛሬ በተራው ወንድሞቹን እያገዘና እየረዳ የተገኘበትን ሁኔታ በቀጣ ተመልክታችኋል ማለት ነው እንግዲህ መቄዶንያ ሰው ለመርዳት ሰው መሆን በቂ ነው በሚለው መርሁ የሚታወቀው መቄዶንያ እንግዲህ መልካም አመት ባል ይሁንላችሁ ሰሜን አሜሪካ ፈረንሳይ ሮም ኢትዮጵያን የሚያስነክ ባለም ላይ የለም የሰው ሀገር ፍቅር የሰው ሀገር ፍቅር ወርካ 15 ቀን ነው ቢበዛም 6 ወር ያለ ዛም አመት ነው የኛ ኢትዮጵያኖች እስከ ዘላለም ነው እኔ ለይ ለይ ለለለ ሰሜንን አርማትሆ ወልቃይት ጠገዴ ማረሻው ምንሽር መጎልጎያው ጓንዴ በጣም ደስ ይለኛል ካንቺ መወለዴ እምዬን ኢትዮጵያ ነይ ሆዴ ነይ ሆዴ አሁን አልደርስም ወይ ብሮት ብንደረደር ኮንቮልሻን አልፌ ደስ የለለም አደር ተልኩኝ እንድሆን ላኩኝ ተለተሎ አይንከባለልም የብረት አለሎ ያስፋ ወሰን ግዛት እንደምነሾሎ አነ እንደምነወሎ አነ እንደምነወሎ ወሎን እንዳልሰጥሽ የንጉስ ሚካኤል
شوان اندي عالستش عاتيا من يلكنو قوت جامن عالستش بلا يزلكنو قوندرن عالستش اناتيا تيدروسنو تقرين عالستش عاتيا يوحانسنو حررن عالستش راسما كوننو جمان اندي عالستش انا باجفارنو ولقان عالستش انا عبدي سانا عقيجوت يوركنو كنت بيكلي بي انت عقرسنو يا انت عقرسنو لا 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 مريد يجي نبر سقابل توتجي تنش يمي اصفر او تقسات يومنا وانزي لا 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 نفاس لمكة بلا قر لمايت تاكلتنا بلقى منزلنا يفات بكلو يسقري نارجون حانك ودى سلاد نقاي ودى مغفرك نين عندي هند الله تشو هندي هند الله نا دقمو يزاري عمت عملاك علينا بتلاقي وتعلم ببيت عجل يعلم سويش ودى زي سلمتا كم من ستو يلك يجي يمنا لنوي بلاتك استيعون يجي ودى بهن نيدك አዎ በጣም የሚገርም ነው ፍቄ ጎንደር ዩኒቨርሲቲ በፋርማሲ ቢኤውን የሰራ ወንድማችን ነው ነገር ግን በአንድም በሌላ ምክንያት ችግር ላይ ወድቆ ለስድስት አመታት በጎዳና ህይወት ነው ያሳለፈው እንግዲህ በፋርማሲ ተመርቆ ሀገራችን ላይ እንደምናቀው በህክምና የተመረቁ ሰዎች ወይ ደግሞ በህክምና ትምርታቸውን ያገኙ ሰዎች በጣም ተፈላጊዎች በጣም ስራ ክፍት የሆነበት መስክ ነው ግን በጤናም መጓደል በችግርም በተለያየ ምክንያት ግን በችግር ላይ ወድቆ ለስድስት አመት ጎዳና ነበር መቄዶንያ ገብቶ ተሽሎት ጥሩ ሁኔታ ላይ ሆነው ወደ ልቡ ተመልሶ መቄዶንያ የሚገኘውን ፋርማሲ ክፍል እያገለገለ ይገኛልና እንግዲህ የመቄዶንያ ባልደረባዎች ይሄንን ሰው ኢንተርቪው አድርገውታል እሱን ተከታትለን ተመልሰን እንገናኛለን በጣም ደስ ይላል አይደል ስለዚህ ያውላችሁ ይሄ ክብር ነው በጣም አድናቆት የሚቸረው ነው እሱ ላይ ተመልሰን አሁን የምገኘው በመቄዶንያ ያረጋና የምሮሁማ ምርጃ ማዕከል ክሊኒክ ውስጥ በሚገኘው ፋርማሲ ውስጥ ነው የምገኘው በዚህ ፋርማሲ ውስጥ ደግሞ መቄዶንያ ከታደጋቸው ታድጎ ደግሞ ለቁም ነገር ካበቃቸው ወደ ስራቸው ከመለሳቸው የማዕከሉ ተገልጋዮች አሁን ደግሞ አገልጋይ የሆነ አንድ ወጣት አጥገብ ይገኛል ከሱ ጋር አጭር ቆይታ አደርጋለሁ አብራችሁን ቆዩ በቅድሚያ እንግዲህ እስቲ ለተመልካቾቻችን አጥር ያለ የህይወት ታሪክን ብገልጽልን ስሜ ማሪ ብራን ወርቅ ነው ባላለሁ የተወለድኩት ጅጅጋ ነው ሃይ ስኩል ዛሬ ጀርኩት ዩኒቨርሲቲ ጎንደር ዩኒቨርሲቲ ነው ጀርኩት ጎንደር ዩኒቨርሲቲ ፋርማሲ ትምህርት ቤት በዲግሪ ጨርሼ ተመርቄ ለዚህ በቅቻለሁ እንግዲህ በጎንደር ዩኒቨርሲቲ በፋርማሲስት የመጀመሪያ ዲግሪን ካገኘ በኋላ በመንግስት ስራ ወይም ደግሞ በተለያዩ የጤና ተቋማት የመስራት እድሉ ገጥሞ ነበር? አዎ ገጥሞኝ ነበር። ምንል ጊዜ በዛ ስራ ውስጥ አሳለፍክ? ሁለት አመት ሰርቻለሁ። በሶማሌ ክልል በመንግስት ጤና ጥበቃ ሚኒስቴር መድቡን ሳገለግልኩ እየቻለሁ። ታዲያ ወደዚህ ወደ መቄዶንያ ያረጋና የምሮሁማን ምርጃ ማዕከል የገባህበትን አጋጣሚ ታማሚ ስለ ነበር ከስራ ከወጣው በኋላ የአይምሮ ችግር ስለደረሰብኝ በቃ በዛ በሁኔታው ውስጥ ያለው ህመም ላይ ስለ ነበርኩ መቄዶንያ በጎ አድራጎት ማህበር ደርሶልኝ ያው ወደዚህ ወደ ድርጅቱ እንደመጣ ተደረኩ እዚህ ከመጣ በኋላ ምን አይነት እንክብካቤ ተደረገልኝ እዚህ ከመጣ በኋላ ብዙ አይነት እንክብካቤ ተደረጉልኛል በቃ በፊት ጤናማ ሁኔታው ተልና አልነበርኩም ከተተል እየተደረገልኝ ወደ ስራት መለሳለሁ ያሉኝ አሁን በምን አይነት ሁኔታ ውስጥ ነው ያለሁት በዚህ በመቄዶንያ ያረጋና የምሮሁማን ምርጃ ማዕከል ውስጥ አሁን በዚህ በመቄዶንያ በጎ አድራጎት ማህበር ውስጥ እንግዲህ ያው እንደምታው ፋርማሲ እያገለገልኩ ነው ያለሁት እንግዲህ
እንግዲህ ለበርካታ ዳን ለሁለት አመታት እንግዲህ ከጎንደር ዩኒቨርሲቲ በፋርማሲ ሙያ ከተመረከ በኋላ ሁለት አመት ደግሞ በስራ ሳልፋል እነኚህ መቼም ለለንደን አይነት ሰው እነኚህ መዳኒቶች ለማወቅ አስቸጋሪ ነው ላንተ ግን ምናልባት በደንብ ሙያም ስለሆነ ትረዳቸዋለህና እስቲ እዚህ ጋር ተቀመጡ መዳኒቶች ይሄ ይሄ ነው ይላልክ ነው ብታሳይ እነዚህ ለምሳሌ ኦይንትመንቶች ናቸው አለርጂክ ለሆነ ሰው ይሄ መዳኒት ይታዘዝለታል ማለት ነው እና ለዛ ለዛ ለአለርጂክ ምናምን ነው የሚሆነው ማለት ነው እንግዲህ ያንዳንዱ መዳኒት በዚህ ውስጥ ያለው መዳኒት መዳኒቱን ብቻ ሳይሆን መዳኒቱ ደግሞ አገልግሎቱ የሚያበቃበትን ኤክስፓየር ዴቱን ደግሞ ያንን በሙሉ ማነው ያያያችሁ ለተጠቃሚው ትሰጣላችሁ ማለት ነው እጅግ በጣም የሚገርም ነው እንግዲህ በዚህ በመቄዶንያ ያረጋና የምሮሆማ መርጃ ማዕከል ውስጥ ምን ያህል ጊዜ ቆይታለሁ ባጭሩ እዚህ ዳመት ካራት ወር እንግዲህ በዚህ በአንድ አመት ካራት ወር ቆይታ ከነበርክበት ያይምሮ ህመም ችግር ደነ አሁን ደግሞ እዚህ ያሉ የመቄዶንያ ያረጋን ያይምሮ ህመም መርጃ ማዕከል ውስጥ ያሉ ተገልጋዮችን በሙያ በፋርማሲነት ያገለግልክ ነው ማለት ምን ይስማል እኔ ትልቅ ደስታ ነው የሚሰማኝ ዚያን በማገልገሌ ከምንም በላይ ትልቅ ደስታ ይስማኛል ሁላችንም አመሰግነው ወዳለሁ እና ከነበርኩበት ህይወት የነበርኩበት ህይወት ጥሩ አልነበረም እኔ ጎዳና ላይ ነበርኩ እና ከጎዳና ላይ አስቶ ነው መቄዶንያ ሆነ እነዚህ ደህና ቦታ ያደረሰኝ እና ይሄንን ሁሉ ላደረጉልኝ ከጎኔ ለሆናችሁ ሰዎች በሙሉ ምስጋና ማቅረብ ነው ፈልገው እና ህዝቤንም እኔ ማገልገል ነው ፈልገው መቄዶንያ ድርጅት ያለውን ሁሉ ጤነኛ እንዲሆን እኔ ማገልገል ፈልጋለሁ እንዲህ ደግሞ በጣም በሚገርመው ነገር ተመልካቾቻችን መቄዶንያ ያረጋና የምሮሆማን መርጃ ማዕከል በትልቅ በጣም ግዙፍ የሆነ ህንፃ እየገነባ ነው የሚገኘው ይህ ግዙፍ ህንፃ ከመያካታቸው አገልግሎቶች ውስጥ ደግሞ አንደኛው በዋናነት ዘመናዊ ሆስፒታል ነው በዚህ ዘመናዊ ሆስፒታል ውስጥ ደግሞ ከሚካተቱት አንዱ ቅርንጫፍ ደግሞ እንደዛ አይነት በጣም ዘመናዊና ጥሩ አገልግሎት መስጠት የሚችሉ ፋርማሲን በውስጡ ያካተተ ነውና እዚህ ውስጥ እንግዲህ ይሄው ህንጻ ሲጠናቀቅ ሆስፒታሉም ደግሞ በየሰፋ በሚሄድበት ጊዜ ያገልግሎት ሁኔታው ምን ይመስላል አሁን ደግሞ ያሉት እጥረቶች የመዳኝት እጥረቶች ምን ናቸው እስቲ ይሄንን በዚህ በቆየህበት የአገልግሎት ጊዜ የገጠሙ ጥረቶች መተላቸው ምንድናቸው ካንተ ጋር ወደፊት ካለ ሐሳብ ራይ ጋራ ያገናኘበት ነገር ለምሳሌ እዚህ እጥረታ ለምንለው ነገር ብዙን ጊዜ መዳኒት ይታዘዛል ከውጪ ተገዝቶ የሚመጣው መዳኒቶች አሉ ውድ የሆኑ መዳኒቶች አሉ ለምሳሌ አግመንት ላይን ጠብታ የሚሆኑ መዳኒቶች የደም ግፊት መዳኒቶች ከነመሳሪያቸው ማለት ነው የተከበራችሁ ክብራትና ክብራን ተመልካቾቻችን ከፋርማሲስት ባለሙያው ጋር የነበረን ቆይታ ይሄን ይመስል ነበር በቀጣይ ወደሚቀጥለው ፕሮግራም አብረን እንሻገር ይሆናል ለበዓሉ አደረሳችሁ ትኩረት ለመቄዶንያ ሁልጊዜ እንስጥ ለማለት እንወዳለን እስከዛሬም ስታደርጉ የነበራችሁ በዚህ በሀገር ውስጥም ይሁን በመላው ዓለም ያላችሁ ኢትዮጵያውያን በኢትዮጵያውያንና በመቄዶንያ አረጋውያን የአይምሮ ህሙማን ራሳቸውን ችለው መንቀሳቀስ በማይችሉ ተደጋፊዎቻችን ወይም ተረጂዎቻችን ስም ልባዊ ምስጋናችንን ለማቅረብ እንወዳለን ነገር ግን እስካሁንም እንቅስቃሴው አልቆመም መቄዶንያ የቀን ወጪው 1 ሚሊዮን ብር ነው በወር 30 ሚሊዮን ብር ድጋፍ ይፈልጋል ህንፃው አላለቀም 30% ይቀራዋል 30%ቱ ሲያልቅ ደግሞ 20000 ሰዎች ይሆናሉ ማለት ነው ፍቅ ያሁን 7500 ነው 20000 ሲገባ የቀን ወጪው 7500 ያለ 1 ሚሊዮን ብር ከነበረ 20000 ሰው ሲገባ ምን ያህል ሊሆን እንደሚችል መገመት ስለዚህ የሁላችንም የማይሰለች ርብርብ የማይቆም ደጋግመን በውጭ ሀገርም ያላችሁ በአገር ውስጥም ያላችሁ ደጋግ ኢትዮጵያን እየደጋገምን ምንናገርበት አንዱ ምክንያት ይሄ እውነት ነው ይሄ ፕሮግራም ብዙ ጊዜ የባህላት ፕሮግራሞች ሲዘጋጁ ኢንተርቴይን ከመድረጉ መዝናኛ ከመሆኑ ባህልን እንኳን አደረሳችሁ ብሎ ካረጋውያኑ ጋር ከመሳለፉ ባሻገር ሁሉ ጊዜ ወደናንተ መልእክቶቻችን እንዲደርሱ ስለምናስብ ነው እስከዛሬም አብራችሁናችሁ አሁንም ኢትዮጵያውያን ለኢትዮጵያውያን በጋራ ተረዳርተን ከግብ እናደርሳለን አንድም ሰው ተቸግሮ ማየት አንፈልግም በጋራ ችግራችንን እንወጣለን እንደግፋለን በሚቀጥለው ደግሞ እንደዚህ ሞቅ ደመቅ
باله ሁላችንም አግራችን ሰላም ሆኖ እድሜና ጤናም ሰጥቶን እንድንገናኝ የሁላችንም መልካም ምኞት ነው መልካም ባል በጣም እናመሰግናለን መልካም ባል መልካም ቆይታ ለማለት እንወዳለን ከዚህ ከመቄዶንያ ዋናው ማዕከል ሲተላለፍ የነበረው ፕሮግራም ሰዓት ገድቦን እዚህ ጋር ልናቆም ግድ ብሎናል ባላገሩ ቲቪን ከልብ እናመሰግናለን በየቤታችሁ ሆናችሁ ይሄንን የባል ፕሮግራም የምትከታተሉ ሰዎች ከኛ ጋር ያለው ፕሮግራም ዝግጅት እዚህ ጋር ያቆማል ከሌሎች የባላገሩ ቲቪ ፕሮግራሞች ጋር ቆይታ እንዲኖራችሁ እየጋበዝን በዚሁ እንሰናበታለን I'm the kind of kid.